ላይ ያለው ህዝብ ራሱ ራሴ ላስተዳድር ብሎ ጠይቀች። በህዋት ጁንታ የሚደገፍ ሽፍታ ያለ ሲገልጽ ነበር የክልሉ ርዕሰ መስተዳድር የመተከል የጸጥታ ችግር ከቀበሌ እስከ ክልል ድረስ ያለው አማራጭ አለ በሰለተባለ ለሀገር አንድነት መሰረት ትልቅ አደጋ ናቸው። ስልጣን የሚያስፈልጋውት የለም ችግር አያስነሳም እዛ አካባቢ አሁን እንደነገሩ ይቆራል ምንድነው የሚያስነሳው? ኮማንድ ፖስት የሽማግሌዎችን ስራ ነው እየሰራ ያለው ባይነን በእኛ ግምገማ ታጣቂ ኃይሎች ጋር ስምምነት አድርጓል። ሲጀመር የቤንሻንጉል ችግር ዋናው መሰረቱ ያው ያሳግማቱ ካናቷል የሚባለው ከሁሉም ታጣቂዎች ጋር ስምምነት ለመፈጸም አስቦ ቢሆንስ? አቅም ያላቸው የሉ ስልጣን ቤንሻንጉል ውስጥ የሀብት ማካበቻው የሚያስችል አቅም ይኖራል ብለ ያስባሉ? ነፍጥ ማያዛለብን ማለት ነው? ወንበር ለሚያዝ ማስመለስ የሚለው ነገር ምንድን ነው? ከማን ከማን ነው የምታስመለስ? ከነማን ጋር ነው ታዲያስ ስምምነት የተደረገው? አጉል መስዋዕትነት መከላከያም የከፈለ ነው እውነት ለምንል? ልም ሆን ራሴን ልቻል ነው ወይስ ወደ አማራ ክልል? ኖ ራሴን ልቻል ነው ወደ አማራ ክልል ሊዳ ይ ናሻዎች ልም ሆን መተከል እንትና ቻግኒ ላይ እኛ ኮማንድ ፖስቱ ተሸንፏል የሚል ግምገማ ነው ያለው። ኤሌክትሪክ በሌለበት እንግዲህ አምፖልን ነው ምርጫ አርገው የሁለት ሽፍታ ስምምነት ብሎ ነበር። መሬት ብሄር አለው በረኛ እኮ ወንበር የሚያዘው በሰላማዊ ምርጫ ነው በሚል ነው የተንቀሳቀሰ ነው ያለው። ጤና ይስጥልኝ የተከበራችሁ የኛ ቴሌቪዥን ተመልካቾች እንደምን አላችሁ? ከኛ ቴሌቪዥን የኛ መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ ወደናንተ የማቀርበው ደግሞ ጌትነት አሻግሬ ነኝ። አብራችሁን ቆዩ። እንግዲህ በዛሬው ዕለት በከሰሞኑ ማለትም ግንቦት 10 የቤኒሻንጉል ጉሙዝ ክልላዊ መንግስት ከታጣቂ ኃይሎች ጋር ስምምነት አድርጓል። ስምምነቱን በተመለከተ አንድ ትልቅ እንግዳ ጋብዘን በዚህ ዙሪያ ልናወራችሁ ወደድን። እንግዳችን ከቦሮ ዲሞክራሲያዊ ፓርቲ የህዝብ ግንኙነት የሆኑት ዶክተር መብራቱ አለሙ ናቸው። አብራችሁን ቆዩ። እንግዳ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ጥራችን አክብራችሁ ስለመጣችሁ በኔና በዝግጅት ክፍሉ ስም እጅግ አድርጌ አመሰግናለሁ። እኔም እዚህ ድረስ ተጋብዤ አስተያየቴን ልሰጥ ስለተፈቀደልኝ በራሴና በቦሮ ዲሞክራሲያዊ ፓርቲ ስም ማመስገን ፈልጋለሁ። መልካም። ለምርጫ ያክል የእናንተ ፓርቲ ቦሮ ዲሞክራሲያዊ ፓርቲ ነው አይደለ? ቦሮ የሚለው ከስሙ ስያሜ ጀምረን አጠቃላይ አሁን እያረገ ያለውን አሁናዊ እንቅስቃሴው ምን ይመስላል? ለስድስተኛው ሀገራዊ ምርጫስ ምን ያክል ዝግጅት እያረጋችሁ ነው? ምን ያክል እጩዎች ሳስመዘገባችሁ? ያው ቦሮ ዲሞክራሲያዊ ፓርቲ ገና ከተቋቋመ አመቱ ነው። የተቋቋመበት ምክንያት አግራይ ለውጡ ወደ ቤንሻንጉል ጉምዝ ይመጣል ማበረሰቡም የመልካም አስተዳደር ችግሮች ይፈቱለታል ብለው ሲጠብቅ አግራይ ለውጡ ሲከሽፍ በቦሮ ሽናሻ ልጆች በመውራል ይህንን ነገር በደንብ መታገል አለብን ብለን የቦሮ ዲሞክራሲያዊ ፓርቲን አቋቁመናል። ጥር 22 2013 አንደኛ አመታችንን አክብረናል። ያው ስናከብር አብዛኛዎቹ እስር ቤት ነበሩ። የጥቂት 3 ሆነን ነው ሶስት ስራ አስፈጻሚ አካላት ነን ከውጭ ያከበር ነውና ኖርማሊ የቦሮ ዲሞክራሲያዊ ፓርቲ በተለይ በመተከል ላይ የሚንቀሳቀስ ፓርቲ ሲሆን በመተከል ላይ ያሉ ብዙ የጸጥታም የሰላም ችግሮች የመልካም አስተዳደር ችግሮች እንደዚህ የስራ አጥነት ችግሮች የልማት ኢፍትሃዊነት በክልል ውስጥ በጣም ስለሰፈነ እነዚህን ችግሮች በሰላማዊ መልኩ እንታገላለን በሚል የቦሮ ዲሞክራሲያዊ ፓርቲን አቋቁመን የተንቀሳቀስን እንገኛለን። መልካም። መተከል አካባቢ ብቻ ነው አው ትኩረት አድርጋችሁ የምትንቀሳቀሱት? ያው በብዛት መተከል ላይ ትኩረት እናርገናል፣ ግን በሁሉም ክልሉ ዞኖች ውስጥ እየተንቀሳቀስን ነው። ግን በዚህ ስድስተኛው ሀገራዊ ምርጫ በመተከል ዞን በአሶሳ ዞን እንወዳደራለን። በሁለቱ ዞኖች አሶሳ ከተማ ላይ 3 እጩዎችን አቀርበናል። በአጠቃላይ 25 እጩዎችን ነው ያቀረብነው። አንድ ለቦሮሽናሻ ልዩ ምርጫ ሚሰጥ አንድ ተወካሽ ምክር ቤት ወንበር አለ። እዛ ላይ አንድ ሰው ይወዳደራል። ሌሎቹ 25 ወንበሮች ላይ ለክልል ምክር ቤት እንወዳደራለን ማለት ነው። በብዛት በቡለን ወረዳ፣ በወንበራ ወረዳ፣ በድባጢ ወረዳ፣ በማንዱራ ወረዳ፣ በዳንጉርና በጉባ ስንወዳደር አሶሳ ወረዳ ላይ 3 እጩዎች ለክልል ምክር ቤት አቀርበናል። ሶ ያው የኛ ምንድነው አትሊስት ፓርቲሲፔት የማድረግና
የህዝቡንም ጥያቄ የህዝብ አጀንዳ አድርጎ መፍትሄ ማፈላለጉን ነገር ለማዝለቅ የተቋቋመ ፓርቲ ነው ማለት ነው። እዛ አካባቢ ያለው አሰፋፈር ምን ይመስላል? ምናልባት የህዝቡ አቀባበል እውነት ለመናገር ቤንሻንጉል ጉምዝ ወደ 51000 ስኩዌር ኪሎ ሜትር ስፋት ነው ያለው። ከዚህ ውስጥ ወደ 26000 ወደ 52% የክልሉ ስፋት የሚገኘው መተከል ዞን ውስጥ ነው። ሶ ወደ 52% ወደ 26000 ስኩዌር ኪሎ ሜትር ገደማ የክልሉ ስፋት መተከል ዞን ውስጥ ይገኛል ማለት ነው። ወደ ህዝብ ብዛቱን ብንሄድ ወደ 45% የክልሉ ህዝብ የሚገኘው በመተከል ዞን። ሶ ከሶስቱ ዞኖች በህዝብ ብዛት ከፍተኛው መተከል ነው፣ በቆዳ ስፋትም ከፍተኛው መተከል ዞን ነው። አጠቃላይ ቤንሻንጉል ስንት ዞን ያለው? ሶስት ዞኖች ናቸው ያሉት፣ ከማሺ ዞን፣ አሶሳ ዞን እና መተከል ዞን ነው። ከሶስቱ ዞኖች ግን ከፍተኛ የህዝብ ቁጥርና ከፍተኛ መሬት ስፋት ያለው የመተከል ዞን ነው። ሌላው የመተከል ዞን በጣም ለየት የሚያደርገው እንደምታውቀው መተከል የብዙ ብሔር ብሔረሰቦች ተፈቃቅደውና ተስማምተው ተሻሽለው የሚኖሩባት ዞን ነበረች። ከቅርብ ወዲህ ግን ያው የተፈጠረው የጸጥታ ችግር እነዚህ ማህበረሰቦች ትንሽ የማቃቃር ነገሮች የተፈጠሩበት ሁኔታ ነበር። እንደው ይቅድም አልነገሩኝም የቦሮ የሚለውን ትርጓሜ ከምን ቋንቋ ነው እስ ትርጉም ስለ ቦሮ የሚለውን ይወሰድነው። ያው የቦሮ ሽናሻ ማህበረሰብ በፊት ሽናሻ የሚለው ስያሜ ከመሰጠቱ በፊት ቦሮ የሚል ስያሜ ነበረው። ሌትሊ ግን ከ16ኛው ክፍለ ዘመን ወዲህ ሽናሻ የሚል ስያሜም ተሰጥቶታል። ቦሮ ሽናሻ ነው የሚባለው ብሔረሰቡና እስቲ በጥንቱ ስም ዝም ብለን ቦሮ ዲሞክራሲያዊ ፓርቲ ብለን ብንሰይመው ታሪካዊ አመጣጡን ለማስታወስ ያክል ነው። ለዛ ነው ቦሮ ያለው። እንደው ካነሳ ነው አይቀር ፓርቲው እንግዲህ አመት ምናምን ሆኖታል ገና። ምን ነበር ለማቋቋም ፓርቲውን ለመመስረት ያነሳሳችሁ ዋና ምክንያቱ? ምን ችግር ነበረው የዛ አካባቢ ውስጥ? ዋናው ችግር እንደምታውቀው የቤንሻንጉል ጉምዝ ክልል ጠቅላይ ሚኒስትሩ ከመጣ በኋላ ህዝቡ በነቂስ ወጥቶ ሲደግፈው ነበር። እውነት ለመናገር ለአንድ አመታት ያክል ይሄ ለውጥ ወደ ቤንሻንጉል ጉምዝ ክልል ይሄዳል፣ ህዝባችንም አትሊስት የመልካም አስተዳደር ችግሮች ተፈተውለት፣ የሙስና ችግሮች ተፈተውለት፣ ፍትሃዊ የልማት ስራዎች በመተከልም ዞን ፍትሃዊ ይሆናሉ ብሎ ይጠብቅ ነበር እና እነዚህን ነገሮች ማየት ሲያቅተው እና የክልሉ መንግስት የአመራር ውድቀት ሲያጋጥመው አይ ይህንን ችግርማ መፍታት ያለበት ወጣቱና ምሁሩን አደራጅተን በፖለቲካ ፓርቲ ማቋቋም ተገቢ ነው በሚል ነው የቦሮ ዲሞክራሲያዊ ፓርቲ ያቋቋመ። ሶ በክልሉና በዞኑ ውስጥ ያሉ ብዙ ችግሮች አሉ። እነዛን ችግሮች ለመቅረፍ ሲል የተቋቋመ ፓርቲ ነው ማለት ነው። እንደው ምናልባት እዚህ ጋር እንደው የገጠማችሁ እክል ነበር ወይ? በተለይ በክልሉ አሁን አስተውሳለሁ ፓርቲው ብዙ ሲታሰሩ ነበር አመራሮቹ። ከምን ጋር ተያይዞ ነው? እውነት ለመናገር እንደ ቦሮ ዲሞክራሲያዊ ፓርቲ ትልቅ ስቃይ የደረሰበት ፓርቲ ያለ አይመስለኝም። ስናቋቁም ጀምሮ ከምርጫ ቦርድ የእውቅና ሰርቲፊኬት እንኳን ለመውሰድ ምን ያህል ፈተናዎች እንደነበሩ ልነግራችሁ አልችልም። እስከ ምርጫ ቦርድ ድረስ ፖሊስ በመላክ እነዚህ የሚንቀሳቀሱትን የፓርቲውን አባላት ሰርቲፊኬት እንኳን እንዳይወስዱ እስከ ምርጫ ቦርድ ድረስ በመምጣት ለማፈን ብዙ ጥረት ተደርጓል። አንደኛ አባላትንም እንዳናፈራ ብዙ ወከባዎች ነበሩ። ከዛም አልፎ በተራ ምክንያት እየተፈጠረ ኦልሞስት ወደ 7-8 የፓርቲው ስራ አስፈጻሚዎች ለሰባት ወራት እስር ቤት ውስጥ ነበር የቆዩት። ስለዚህ ምንም አይነት በፍርድ ቤት ነው የፈታቸው፣ ምንም ወንጀል የለባቸው። አሁን በምናደርጋቸው እንቅስቃሴዎች ውስጥ ያው መተከል ተቋለ ጸጥታ ችግር ስላለ ኦልሞስት ጸጥታውን የሚመራው ኃይልም ወደ ምርጫ ብልጽግናን ወክሎ እየገባ ስለሆነ ጸጥታውን ያው እዛ አካባቢ እንዳይረጋጋ በማድረግ እኛም ፍሪሊ እንዳንንቀሳቀስ እየተደረግን ያለንበት ሁኔታ አለ። ሶ ከዚህ ጋር ተያይዞ የፖለቲካ ምህዳሩ በጣም የጠበበ ነው። ያው ቤንሻንጉል ጉምዝ ጋር ወደ ታች ወደ ወረዳ ወደ ቀበሌ ወረድ ስንል ችግሩ በዛው ልክ እየሰፋ የሄደበት ሁኔታ ነው ያለው። እሱ ትልቅ ችግር ፈጥሮባቸዋል። ትልቅ ችግር ፈጥሮብናል። መልካም። እስኪ ከሰሞኑ እንግዲህ አንድ ትልቅ ጉዳይ ነበረ። የቤንሻንጉል ጉምዝ ክልላዊ መንግስት ከታጣቂ ኃይሎች ጋር ስምምነት አድርጓል። እሱን በሚመለከት የእናንተ ፓርቲ እንዴት ነው ያየው? እኛ ይህን ስምምነት ያየነው
እንደው እንደ ፓርቲ አንድ ነፍጥ ይዞ የሚታገል ኃይል ወደ ሰላምና ድርድር ቢመጣ ምንም ችግር የለብንም። እውነት ለመናገር ነፍጡን አስቀምጦ በሰላማዊ መንገድ ለመታገል በሰላማዊ መንገድ ጥያቄውን ለማቅረብ ቢቀርብ እንደ አንድ ተፎካካሪ ፓርቲ እኛ ምንም ችግር የለብንም። ነገር ግን የተፈጸመው ስምምነት አንደኛ ይሄንን ሽፍታ ኃይል ማይወክሉ ናቸው። ኦልሞስት ከተወሰኑ ወረዳዎች ያሉትን ሽፍታዎች ብቻ ሰብስቦ ነው ስምምነቱ የተፈጸመው። ከስምምነቱ በኋላ አሁንም አልቆመም። ኦልሞስት ትናንት በድባጢ፣ በቡለን፣ በጉባ፣ በከማሽ ግድያዎች ነበሩ ከስምምነቱም በኋላ። ስለዚህ ይሄ ስምምነት የተፈጸመው ይሄ የታጠቀ የተባለውን ኃይል በሙሉ የሚወክሉ ኃይሎች ጋር አይደለም ስምምነቱ የተፈጸመው። ሁለተኛ የተፈናቀለን ብዙ ህዝባችን አልቋል፣ ተጨፍጭፏል። ኦልሞስት መተከል ላይ የተፈጸመው ጭፍጨፋ እኛ ዓለም አቀፍ ጭፍጨፋ ጄኖሳይድን ነው ብለን ነው እየወሰድን ያለ ነው። በሰዎች በጅምላ የተቀበሩበት ሁኔታ ነው ያለው፣ የተፈናቀሉበት ሁኔታ ነው ያለው፣ ወደ ቀያቸው ያልተመለሱበት ሁኔታ ነው ያለው። አሁንም ቻግኒና ቡለን ድባጢ አሉ የተፈናቃይ ካምፖች። ስለዚህ እነዚህ ተፈናቃዮች ባልተካሱበት፣ የሟች ቤተሰቦች ባልተካሱበት፣ ተፈናቃዮች ወደ ቀያቸው ባልተመለሱበት፣ ያልተፈናቀለውም ሀብት ንብረት እየጠፋበት እየተዘረፈበት ባለበት ሁኔታ፣ የተጎጂው አካል ባልተጠየቀበት ሁኔታ ጨፍጫፊውና ገዢውን አካል ስልጣን ለመስጠት፣ የከተማ መሬት ለመስጠት፣ የገጠር መሬት ለመስጠት፣ ያውም በጸጥታ ዘርፍ ውስጥ ለማስገባት የተደረገው ስምምነት ለእኛ ህጋዊ ስምምነት አይደለም ብለን ወሰን። ሲጀመር ስምምነቱ እኮ የተፈጸመው የፖለቲካ ችግር አለበት የሚባለው የክልሉ መንግስት አመራር ነው እንግዲህ ከሽፍታው ጋር ድርድር ይፈጽማል። ሶ የፖለቲካ ችግር ያለበት አካል ፖለቲካዊ መፍትሄ ይሰጣል የሚል እምነት የለንም በእኛ መልከት። ሲጀመር የቤንሻንጉል ችግር ዋናው መሰረቱ ያው ያሳግማቱ ካናቷል የሚባለው ጀስት ዋናው አመራር ከፍተኛ ችግር ያለበት አመራር ነው። ሊደርሺፑ በጣም የወደቀ ነው። የክልሉ አፈ ጉባኤ እኮ ሰሞኑን ላሊበላ ላይ በነበረው የአፈ ጉባኤዎች ስብሰባ ላይ የመተከል የጸጥታ ችግር ከቀበሌ እስከ ክልል ድረስ ያለው አመራር እጅ አለበት ስለተባለ ህገ መንግስታዊ ባልሆነ መንገድ የክልሉ ምክር ቤት ሳይወስን ይኸው ከአፈ ጉባኤነት ተነስቶ ነው ያለው። ከሁለት ሶስት ወር በፊት ስታውን ምክር ቤት ተሰብስቦ ግን አልወሰነም። አየር ላይ ያሉት ሰውዬ ማለት ነው። እና እየተካሄደ ያለው ነገር ስለተቃወሙ ነው የተነሳ። ስለተቃወሙ የቀበሌ ጀምሮ እስከ ክልል አመራር እጅ አለበት። እውነት ለመናገር በፌደራል የሶሻል ማህበራዊ ዋስትና ሚኒስትር ዴኤታ እንዲያረጋጋት ልኮ እጁ አለበት ተብሎ እዛው እስር ቤት በቁጥጥር ስር ነው ያለው። የዞኑ አስተዳዳሪ በቁጥጥር ስር ነው ያለው። ከፍተኛ የክልሉ አመራሮች በቁጥጥር ስር ነው ያሉት እጃቸው አለበት ተብሎ። ስለዚህ እውነታውን ስለተናገረ ይሰውዬ ካፍ ጉባኤነት የክልሉ ኃይል ነው የሚያበቁጥር ስለ ያላቸው የክልሉ መንግስት አውላቸው እዛው በቁጥጥር ስር ነው ያሉት። ሁለተኛ እዛ ያለው ኮማንድ ፖስት ዋናው እኛ ያሰብነው ኮማንድ ፖስቱ ተግባሩ የህግ የበላይነትን መተከል ላይ ያሰፍናል፣ ወንጀለኞችን፣ አፈናቃዮችን፣ ጨፍጫፊዎችን ወደ ህግ አቀርቦ በህግ ይዳኛል፣ ሰላምን ያስከብራል። እንዴ ትግራይን የህዋትን ኃይል በ15 ቀን የደመሰሰ ኃይል አንዲትን ዞን ለመቆጣጠር መስከረም 11 የተቋቋመ ኮማንድ ፖስት ምን እየሰራ ነው? እኛ ክሊል እያወቅን አይደለም እየሰራ ያለውን ነገር። እሱን በሚመለከትም ሰሞኑን ደብዳቤ ጽፋችኋል አሉ። እኛ ጽፈናል፣ ጠቅላይ ሚኒስትሩ ደብዳቤ ጽፈናል። እውነት ለመናገር መተከል ላይ ያለው ችግር በጣም የሰፋ ስለሆነ የፌደራሉ መንግስት ትኩረት ሰጥቶ ገለልተኛ ኃይል አቋቁሞ እዛ ያለውን ችግር መፍትሄ እንዲፈለግለት ለክቡር ጠቅላይ ሚኒስትራችን ደብዳቤ ጽፈናል። ምላሽ እየጠበቅን ያለንበት ሁኔታ ነው ያለው። ስለዚህ እዛ ያለው ኮማንድ ፖስት የሽማግሌዎችን ስራ ነው እየሰራ ያለው ባይነን፣ በእኛ ግምገማ አስታራቂ ሆኖ ነው እየሰራ ያለው። ጨፍጫፊውን እየቀለበ ነው ያለው በተሐድሶ ስም። በየቀኑ ስንት በሬ እየታረደ
ይሄንን የተ የታጠቀ ኃይል እየቀለበ ሌላው ደግሞ የተፈናቀለው ኃይል ማንንም አይጠይቀው ኃይል ዘቁጭ ብሏል። ስለዚህ ይሄ በጣም ነው የሚያሳዝነው። ለዛ ነው እኛም ስምምነቱ ምንም ፋይዳ የለውም ለውጣ ያመጣ አንባዮች ነን እኛ። ያው እንትነት በለን እንጂ ባለው ነገር ኦልሞስት አሁንም እኮ ቀጥሏ ወደ ከማሽ ተዛውሯል። የመተከል ችግር ባይዘው ክልላይ ችግር ሆነላ አሁን ላይ ወደ አሱሳም የተዛው ሸርቆ ሌላይ ሰሞኑን ጥቃቶች ነበሩ። አሱሳ ዞን ቢያንስ ያሶና ሰዳል ወረዳ ላይ ግጭቶች አሉ። አጎለሜጤም ግጭቶች አሉ። ሶ ከመተከል አልፎ በቁጥር ያለው ማለት ነው። ሶ ከመተከል አልፎ ክልላዊ ቀውስ ወይም ችግር ተፈጥሯል። ይህንን ችግር እንዲሁ በድርድር ማንጋንም እንደራደረው ሲጀመር የክልሉ መንግስት እኮ ከዚህ ቀደም ይህንን ኃይል በህዋት ጁንታ የሚደገፍ ሽፍታ እያለ ሲገልጽ ነበር። የክልሉ ርዕሰ መስተዳድር ይህንን ያው የተፈራረመው ጋር ይህ ኃይል ህዋትና ሸኔ አሸባሪ ተብሎ በአሸባሪ ከተፈረጁ በኋላ ከአሸባሪው ኃይል ጋር ግንኙነት አለው የተባለው ኃይል ጋር መደራደር ምን ማለት ነው? ገዳይን ጨፍጫፊን ጠርተ ስልጣን መስጠት፣ የከተማ መሬት መስጠት፣ በመንግስት መዋቅሩስ መክተት ምን ማለት ነው? ልቅስ እዛ ክልል ውስጥ ያሉትን የፖለቲካ ኃይሎች ጋር ለምን አይደራደርም? የጉዴን አመራሮች እስር ቤት ያሉት ጋር ለምን አይደራደርም? እነሱ ከነዚህ ይልቅ የተሻለ ለውጥ በክልሉ ያመጣሉ የሚል እምነት አለ። እንደኛ ፓርቲ ግምገማ እነሱ እኮ በቁጥጥር ውለዋል። በቁጥጥር ስር ናቸው። እነሱን ፈተህ እነሱ የመፍትሄ አካል እንዲሆኑ ማድረጉ የተሻለ ነው። ተብሎ ከታሰበ ለምን እርምጃ ማለት ወደ ወይ የሆነ ፍርድ የሚሆን ይፈረደባቸው እንግዲህ በፖለቲካ ፓርቲ ይመጣሉ። ፖለቲካ ፓርቲ ናቸው እነዚህ እንግዲህ መሳሪያ ይዘው ሲንቀሳቀሱ እኛ እንደ ፓርቲ ግምገማ ብዙም አላየንም። የፓርቲው ሊቀመንበር ጋር ብዙም እናቀዋለን። በተለያዩ ስብሰባዎችም በተለያዩ የፖለቲካ ፓርቲ ምክክሮች ላይም እንገናኛለን። ሶ እነሱ በሰላማዊ መንገድ በዲሞክራሲ በምርጫ የሚያስቡ ናቸው። ንጹህ ናቸው ማለት ይቻላል። ንጹህ ናቸው ማለት አይደለም፣ ግን በዛ የሚሄደውን ኃይል ተደራድረህ ችግሩን መፍትሄ እንዲያቀርብ እንዲያመጣ ማድረግ እንጂ ሽፍታውንም የማይወክል ኃይል እኮ ነው ይሄ። ባይዘው አሁን የተፈራረሙት ኃይል ጠቅላላ ሽፍታውን በክልሉ ውስጥ ያለውን ሽፍታ አይወክል። የጁንታ መሪዎች የሽፍታው መሪዎች ናቸው ወይ እነዚህ የተፈራረሙት የሚለው ነገር ግልጽ አይደለም። እዚህ ላይ እንደው እነዚህ ኃይሎች ማለት ሁሉንም በክልሉ የሚንቀሳቀሱ ብዙ ታጣቂዎች አሉ ብሎኛል፣ ሁሉንም አይወክሉም ካል እነዚህ እነማን ናቸው? ከነማን ጋር ነው ታዲያስ ስምምነት የተደረገው? ስምምነቱ ከተጠቀሱት ውጭ ምን ተጨምሯል? እኛ የምናስበው ኮማንድ ፖስቱ ያለበት አካባቢ ወይ በአቅራቢያ ያሉ ወረዳዎች ጋር ያሉትን ሽፍቶች ብቻ መተከል ላይ ያውም ወደ ግልገል በለስ ቅርብ የሆኑ ወረዳዎች ውስጥ ይንቀሳቀሱ የነበሩ ሽፍቶች ጋር የተካሄደ ስምምነት ነው እንጂ በክልሉ ከሚንቀሳቀሱ ሁሉም ሽፍቶች ጋር አይደለም። ይሄ ስምምነት አይወክልም። ትናንት ችግር ነበረ ጉባ ላይ አልማህል አካባቢ ላይ የመከላከያ ኃይል ህይወታቸውን ያጡ። እንደዚህ ስንል አጉል መስዋዕትነት መከላከያም እየከፈለ ነው። እውነት ለምናገር በዛ አለማዘናችን አለ፣ በጣም እናዘናለን። በየቀኑ የመከላከያ ኃይል እየተሰዋል። እንደው እዚህ ላይ ምናልባት አሁን የክልሉ መንግስት ዛሬ እነዚህን ስምምነት ፈጸመ፣ ነገ ደግሞ ቀስ በቀስ እያለ ከሁሉም ታጣቂዎች ጋር ስምምነት ለመፈጸም አስበው ቢሆንስ? ነገሩን በሰላማዊ መንገድ ለመፍታት የሄደበት እርቀት አይታችሁታል? ከዛ አንጻር በሰላማዊ መንገድ እኮ ለመሄድ ምንም እኛም ችግር የለም። ነገሮች በጥይት ይፈታሉ ማለት አይደል? በግጭት ይፈታሉ ማለት አናስብም። በሰላማዊ መንገድ መፈታት አለባቸው ባይ ነን እኛ። ግን ስምምነት ስትፈርም በደንብ አጣርተ ሽፍታው ማን ነው? የሽፍታው መሪ ማን ነው? ይሄ ሽፍታው ሪሊ የተደራጀ ነው ወይ በክልሉ ውስጥ? ይሄ ሽፍታ እኮ ከሱዳን ጋር ሱዳን እያስታጠቀች የዳሴውን ግድብም እዛ አካባቢ ለማተራመስ የሚያስብ ኃይል ነው። ስለዚህ በደንብ ምንጩ ተጠንቶ እንጂ እንዲሁ በጅምላ እዚህ የተፈናቀለ የተጨፈጨፈ በኃይል እያለ የተፈናቀለ ማህበረሰብ እያለ እሱን ገና ሳትከስ ጨፍጫፊውን ልካስ ጨፍጫፊውን የከተማ መሬት ልስጠው፣ ለጨፍጫፊው ከወረዳ 4 ወንበር፣ ከዞን 3 ወንበር፣ ከክልል 2 ወንበር። እኛ እኮ ወንበር የሚያዘው በሰላማዊ ምርጫ ነው በሚል ነው የተንቀሳቀስን ያለ ነው። ምንድን ነው ትርጉሙ? ምንድን ነው ለእኛስ ትርጉሙ ምንድን ነው?
በሰላም ለሚፎካከሩ ፓርቲዎች ነፍጥ ይዞ ለሚታገል ኃይል ስልጣንና ወንበር መስጠት ከሆነ እኛም ይሰጠን ትርጉም እንደነ ይያል ተሰበበት ያን ወንበር ለማግኘት እኛም በአቋራጭ ወደስ እንት ለምን ስለዚህ ሆነሽ ነፍጥ ማያዛለብን ማለት ነው ወንበር ለሚያዝ በእነሱ አካሄድ እንደዛ ነው እኛ የገመገም ሶ ይሄ አካሄድ በደም ተጠንቶበት የተካሄደ ሳይሆን በኦልሞስት የለብለብ የሚያረጉትን ስላጡ ብለን አልኩ መጀመሪያውንም ክልሉ የሊደርሺፕ ውድቀት ያለበት ክልል ነው ይሄ የፖለቲካ ችግር ያለበት የክልል አመራር ፖለቲካዊ መፍትሄ ሊሰጥ አይችልም የችግሩ ባለቤት ችግር ሊፈታ አይችልም ዋናው የጸጥታ ችግር እኮ ባለፉ በነበረው የራሳቸው የብልጽግና ግምገማ እኮ የክልሉ መንግስት እኮ ይቅርታ ጠይቋል የክልሉ ፓርቲ መተከል ለተጨፈጨፈው ጭፍጨፋ በሙሉ ይቅርታ እንጠይቃለን ብሎ ራሱን የጥፋት አካል አድርጓል ይሄ የክልሉ መንግስት ማለት ስለዚህ እኛ ለዛ ነው ከሽፍታው ላይ ተናናይም ያለው በሁለቱ ችግር ፈጣሪዎች መካከል የተደረገ ስምምነት ነው ከዚህ ቀደምም ይሄ የክልሉ መንግስት የክልሉ ገዢ መንግስትም ሊሆን ይችላል ይሄንን ሽፍታ በጀርባው ነው እየደገፈ ነው የሚል ግምገማ ነበር ብዙን ጊዜ ስንጮህ ነበር ስንናገር ነበር ሚሰማን ግን የለም ይሄው አሁን ግን ሁለቱም ተስማምተው አሳዩ ይሄንን ነው እንደ ፓርቲ የተቆለ የሁለት ሽፍታ ስምምነት ብሎ ነበር ከሰሞኑም አዎ ምክንያቱም አብዛኛው አመራር እኮ እጁ አለበት ተብሎ ገብቷል የክልሉ አመራር እስከ ሚኒስትር ዴታ ሁላ እኮ እጁ አለበት ተብሎ እስር ቤት ውስጥ ያለው ክልሉን በህጋዊ መሰረት እያስተዳደረ ያለው የመተከል ዞንን ሲመራ የነበረው የክልሉ የዞኑ አስተዳደር እኮ እጁ አለበት ተብሎ ገብቷል ክልሉ ላይ የነበሩ ማአት አመራሮች እኮ በቁጥጥር ስር ናቸው በመንግስት ስም ከሽፍታው ጋር የተገናኙ ህዝቡን አስጨፍጭፋቸዋል ተብለው መንግስት ራሱ እነዚህ ሰዎች ቁጥጥር ስር ላይ ውሏል አይደል ስለዚህ ለዛም ነው እኛ መንግስታዊ ሽፍታና ጫካ ውስጥ ያለው ሽፍታ ጋር የተደረገ ስምምነት ነው ያለው በትክክል የክልሉ መንግስት ሽፍታ ነው ማለት ይችላል እንደናንተ አባባል በሳይሆን ኦልሞስት ያው እየመረው ያለው ቁንጮ ላይ ያለው ችግር አለበት አልጠራም ለውጡ አልመጣም ሪፎርም አልተካሄደም ስለዚህ ጠንካራ አመራርን ያባረረ አመራር ነው ባይዘው ቤንሻንጉል ላይ ያለው ጠንካራ አመራር የነበሩት ሁሉ ተባረው ሄደዋል ለቀው ግማሾቹ አዲስ አበባ ነው ያሉት ግማሾቹ ወደ አማራ ክልል ሄደዋል አቅም ያላቸው የሉ ለፍስፍስና አሽከር የሆነ አመራር ይዘ ያንን የመሰለ ክልል የኢትዮጵያ የዳሴ ግድብ የሚገነባበት ፕሮጀክት ያለበት ክልል በእንደዚህ አይነት ተራ ለፍስፍስ አመራሮች መመራት የለበትም ባዮች ነን እንደ ፓርቲ መንግስትም የፌደራል መንግስት ትልቅ ትኩረት ሊሰጠው ይገባል ትልቅ አገራዊ ፕሮጀክቶች ይዛሉ የውጭ ጫና የነግብጽ የሱዳን እጅ አለ ይሄ ክልል እጅግ በጣም ሊደርሺፑ መስተካከል አለበት ይላል እኮ አሁን ያለው አመራር ፈርሶ በአዲስ ተቋቁሞ ክልሉ በደንብ ሪፎርም ተካሂዶበት እነዚህ ይሄን ለውጥ ፍትሃዊ በሆነ መልኩ ሊያስኬድ የሚችል ያመራር ብቃት ያላቸው መንግስት አለበት ከሁሉም ብሔር ብሔረሰቦች ስብጥር ያለበት ይያልን ነው እንደዛ ካልሆነ በቀር አሁን በሚለው 3 አመታችን እኮ ስለዛ ችግር ያወራ ሳይፈታ ለብነቱን በዛው ልክ ሄዷል አንደኛው ስልጣን ቤንሻንጉል ውስጥ የሀብት ማካበቻው ስልጣን ከያዘ በቃ ጥሩ ቤት ይሰራል አዲስ አበባ ላይ ኮንዶሚኒየም ይገዛል ስንት ነገር ያደርጋል እነዚህ ስልጣን ያዙ ደግሞ ሁሉ ያሽከር እንደሆነ ስለዚህ ይሄ ነገር በደም መስተካከል አለበት ባዮች ነው ሁለተኛ የፌደራሉ መንግስትም እዛ ክልል ውስጥ ጣልቃ ገብነቱ የተገደበ መሆን አለበት ክልሉ የራሱ ህገ መንግስት አለው ህገ መንግስቱ ፐርፌክት ነው ያልኩኝ አይደለም መስተካከል ያለባቸው አንቀጾች መስተካከል አለባቸው ስለዚህ በራሱ ህገ መንግስት የተንከሳከሰ የፌደራል መንግስት ክትትልና ድጋፍ ደግሞ የተገደበ መሆን አለበት ባዮች ነው እነዚህ ነገሮች ከተስተካከሉ ከግንኙነታቸው ያለፈን ያለው የፌደራል መንግስቱና የክልሉ መንግስት ማለት አሁን አለ የራሱን ችሎ የራሳቸው የተደነገገ ኢንቪዚብል ሃንድ አለ የሚል እምነት አለ በቃ እቺ ብዙም ጊዜ አቤቱታ ይቀርባል ለንጫዋለን ለህዝቡ ይጫዋል በተለይ መተከል በጣም የተጎዳ ዞን ነው የክልሉ አብዛኛው ፖፑሌሽን ያለው መተከል ነው የክልሉ ውስጥ ትልቁ ስፋት ያለው ዞን መተከል ነው ግን ክልል ስልጣን አካባቢ ብታይ ሪፕሬዘንትድ አልሆነ
ፌደራል ሌቭል ላይ ብታይ ሪፕሬዘንትድ አልሆነ መተከል። ሶ ይሄ ችግር በዚህ መልኩ እየተባባሰ ከሄደ በርግጠኝነት የመተከል ህዝብ ሪፍረንድም ይጠይቅ ከቤንሻንጉል ጉሙዝ ክልል ጋር አብሬ መከተል አልችልም ራሴ ክልል መሆን ፈልጋለሁ ብሎ ሰፊ ዞን ሊጠይቅ ይችላል። ክልል ለልመሁን ራሴን ልቻል ነው ወይስ ወደ አማራ ክልል? ኖ ራሴን ልቻል ነው ወደ አማራ ክልል ሊድ አይደል? ራሴን ልቻል ሪፍረንድ አሁን የአማራ ክልል ቦታ ነው ተብሎ ይታሰባል ማለት አሁን እንደዛ የሚሉ አካላቶች አሉና እሱ ስታት ነው እንዴ ስለህ መተከል ላይ ብዙ ብሔር ብሔረሰቦች አሉ ይላል ድሮም ጀምሮ እኔ ልትስደኝ ዛ ነው አይደል ተወልጄ ያደኩት መተከል ጎጃም ክፍለ ሀገር ነበር አዊስ ጎጃም ክፍለ ሀገር ነበር አይደል ሶ ያ ማለት ያንድ ብሔረሰብ ነው ያ መሬት መሬት ብሔር አለው ወይ አለው መሬት ብሔር የለው እኛም እናስበው መሬት ብሔር የለው መሬት የኗሪዎቹ ልጅ መተከል ላይ ብዙ አማራ አለ ይታወቃል ከሽናሻም ቁጥር የሚበልጥ አማራ አለ መተከል ላይ ብዙ ኦሮሞ አለ ከሁላችን በላይ ደግሞ ብዙ ቁጥር ጉምዝ አለ ወደ 160000 ሚደርስ ጉምዝ አለ በ2012 መተከል ወደ 100 ከፍተኛ ቁጥር 100000 በላይ አማራ አለበት ጉምዝ ከፍተኛ ቁጥር ቁጥር ያለው ጉምዝ ብሔረሰብ በቀጣይ አማራ ብሔረሰብ በቀጣይ ሽናሻ ብሔረሰብ በቀጣይ ኦሮሞ ብሔረሰብ ወደ 40-50000 ኦሮሞ አለ እዛ አካባቢ እዛ ክልሉ መተከል ሽናሻ ወደ 80000 በላይ ነው ወደ 90000 ይጠጋል እሺ አማራ ወደ 112000 ህዝብ አለ። እሺ። ጉሙዝ ወደ 160000 የሚቆጠር ህዝብ አለ። በ2012 ኤስቲሜሽን ማለት ፕሮጀክትድ የሆነ ኤስቲሜሽን። ስለዚህ መተከልን ወደዛ ልውሰድ ወደዚህ ልውሰድ የሚል ነገር አይኖርም። መተከል ላይ ያለው ህዝብ ራሱ ራሴን ላስተዳድር ብሎ ሊጠይቅ ይችላል። ለምን በክልሉ መንግስት ላይ ምንም አይነት ሪፕሬዘንቴሽን በጣም ውስን ሪፕሬዘንቴሽን ነው። ሰየላቸው የመተከል የክልሉ አመራሮች አቤትም ማለት አይችሉም አሳይት እንኳን መስጠት አይችሉም አንደኛ ወደዛ የተጠጉ ኃይሎች ለፍስፍስ አሽከር የሆኑ አመራሮችን ወደዛ ይወስዷቸው ሌላው ችግሩ የጸጥታና የሰላም ዋቅሩ በጣም ችግር አለበት የብሔረሰብ ተዋጽኦ በሁለት ብሔረሰብ ብቻ 95% የክልሉ ዩአይል ከሁለት ብሔረሰብ ብቻ 92% በላይ ከማናከም ከሁለቱ ከጉምዝና ከበርታ ብሔረሰብ ነው ልዩ ኃይሉ ሌላው እዛ ክልል ውስጥ ያለው ብሔረሰብ በልዩ ኃይሉ ውስጥ ሪፕሬዘንት አልተደረገ ይሄ ራሱ ለጸጥታው ችግር አንዱ መንስኤ ነው ባዮች ሶ ይሄ የጸጥታ መዋቅር እንደገና መፈተሽ አለበት ገለልተኛ ነፃ የሆነ የፍትህና የጸጥታ ስርዓት መዘርጋት አለበት ክልል ውስጥ ይሄ ከሌለ ምናስበውን ሰላም የግድቡና ሻራ ፍሬና ያፈራል ብለን ማሰብ በጣም እንዴ አሁን እነዚህ ያሉ ችግሮች ምናልባት በክልሉ መንግስት የማይስተካከሉ ከሆነ የመተከል ዞኑ ራሴን ችዬ መተዳደር አለብኝ ብሎ ቢሄድ የሚያስተላቅ የሚኖርዋል ብለ ያስባል ይሄ እኮ ዲሞክራሲያዊ መብት ነው እኮ በህገ መንግስት የተሰጠ መብት ነው ህዝቡ ፍትሃዊ የሆነ ልማት ተጠቃሚ አይደለሁ ባሉት የመንግስት እርከኖች አልተወከልኩ ስለዚህ ራሴን በራሴ ማስተዳደር እችላለሁ ካለ የህገ መንግስታዊ መብት ነው አጠይቅሽ ሌላ ችግር አያስነሳም እዛ አካባቢው አሁን እንደነገሩ ምንድን ነው የሚያስነሳው ከብዙ ብሔሮች የተዋቀረ ነው ብዙ ብሔሮች ምን ችግር አለው ያውላ ብሔር እኮ ነው አብሮም ጠይቀው አንድ ብሔር አለ የሚጠይቀው ወሽናሻው ጉምዝ አለ የሚጠይቀው እዛ ያለ አማራም እዛ ያለ ኦሮሞም ይጠይቀው ለምሳሌ እዛ ያለው ኦሮሞ አይ እኛ ከነቦታችን ወደ ኦሮሚያ ነው መሄድ የምንፈልገው እዛ ያለው አማራ ደግሞ ከነቦት ከነመሬታችን ከነርስታችን ወደ አማራ ክልል መታቀፍ ነው የምንፈልገው የሚል ውዝግብ አያስነሳም እሱን የሚያነሱ ከሆነ ነገር ይሁን ኮምፕሊኬትድ ያደርጉት ግን ሂስቶሪካሊ ይጠና ከተባለ ደግሞ ማጥናት ይቻላል ሂስቶሪካሊ ይጠና ቢባል ያ የቀደምት ዛካብ የኖሩ ማህበረሰቦች እነማናቸው ቢባል አገላበጥም ማየት ይቻላል ማን ይሆናል እኔ መናገር ያው ሽናሻና ጉምዝ ዛ ቀደም የነበሩ ናቸው ከዛ ሌሎች መጣው የሰፈሩ ናቸው ኢቭን ከደቡብ ኮ የሄደ ከምባታና አድያ ማለ በሰፈራ ፕሮግራም ከፓውያም ብትወስድ ከሁሉ በሰፈራ ፕሮግራም ይሄዳል ያ ማለት
ያንተ ቦታ አይደለም ማለት አይደለም። እኛ እንደዛ አይነት ሳቢ የለም። የትም ኢትዮጵያ አካል አለ እንዲኖርን ያለን የትም ቦታ ቤት ገስተ ይኖርክ ነው የራስ ቤት ሀገሬ ነው በይል በለ ይኖርክ ነው ስራው ዘ ካንትሪ ማለት። ሶ መሬትን ከቤተሰብ ጋር አሶሺየት ባናረግ ደስ ይለኛል። እንደዛ ሁሉ አሶሺየት ያረግ ምን ይሄድ ከሆነ ግን ይሄ ቤተኝነቱ እየሰፋ ወደ ግጭትና ወደ ልቂት ነው። ስለዚህ አሁን በአሁን በተለያየም ብዙ ጊዜ መተከል ወደ አማራ ክልል ነው እና እርስታችን ይመለስ የሚባል ነገር ስላለ ለነዛት ምን ምላሽ አላችሁ? እሱ ማስመለስ የሚለው ነገር ምንድነው? ከማን ከማን ነው ተስመለስ? እንዴት የሚመለሰው? ድሮ ሴት ነበር እዛ ያለው ህዝብ ድሮ የት ነበር? ድሮም እዛው ነው አሁንም እዛው ወዴት የሚመለሰው? ይሄ አካሄድ ብዙም አያስኬድም። ልቅስ እዛ ያለው ማህበረሰብ መተከል ላይ ያለው አማራ መተከል ላይ ያለው ኦሮሞ መተከል ላይ ያለው ሽናሻ ተበድ ያለው ተቸግር ያለው እና ለኔ ችግር መፍትሄ ይሰጠኝ ችግሬ ይፈታ በሰላም ልኑር ሰርቼ ልደር እንደ ሌላውም ሪፕረዘንትድ መሆን አለብኝ ብሎ ይጠይቅ እኔም ባለቤት ነኝ ይበል። ከዛ ውጪ እዚ ወስዳለው ወደዛ መልሳለው የሚለው ነገር ወደ ሌላ መጥፎ በጥብጥ ነው የሚወስደው። ሲጀመር ድሮም የነበረ ማህበረሰብ ነው እዛው አሁን ሽናሻ ምትወስድ የት ነበር የት ነው የሚሄደው? ድሮም እዛ ነው የማቀው እዛ ነው አሁንም እዛው ሜጃ ነው። ሌላውስ እንኳን ችግር ሲፈጠር ወደ አማራ ክልል ይተጋ ነው አይደል? ሽናሻው ብሔረሰብ እኮ ወዴት ሜጃ ነው እያለቀ እኮ ነው። አሁን ሽናሻዎች ማብሮ ተፈናቅሎ ቢንትና እዛው ወደ ከተማ ወደዛ ወደ ወረዳ ከተማ መጡ እንጂ ወደ አማራ ክልል አልሄዱም። አማራው ግን አብዛኛው ሄዷል አገው አብዛኛው ወደ አማራ ክልል ሄዱ። ቻግኒ ላይ ተሰፍሮ የኛስ ሽናሻው ማበረሰብ የት ይስፈር የት ይሄድ ሜጃሉ ሽናሻዎች ይሉም አሁን እንትና ቻግኒ ላይ ከተተለሉት የሉ እርግጠኛ ነው ኦልሞስት የሉ ማይኒ እና አሁን ምክንያቱም ሙለን ላይ አለ ድባጢ ላይ አለ ጋሌሳ ላይ አለ ጣቢያዎች የተፈናቃይ ጣቢያዎች ስለዚህ እዛ ላይ ነው በብዛት የሚኖሩ የሚል እምነት ነው ያለ። ሶ በጋራ እኮ ይሄ ችግር አሁን ለምሳሌ አሁን እነዚህ ችግሮች ተፈጠሩ ሁሉም ወደ የክልሉ አማራጭ ክልል ሄደ እና እዛ ይቀርው ቀርቷል። በርግጥ ጉምዝና ሽናሻ ሜጃ ያለው ኦሮሞ ማለትም እዛው ነው ያለው በኋላ አሁን ለምሳሌ አሁን ይሄ ችግር አልተፈታ መንበልና የመተከል ራሱን ይቻልና ክልል ይሁን ቢባል ይሄ ትልቅ ፈተና ይሆነም ብሎ ያስባል። ምንድነው ፈተናው? ሁሉም በየረሰው እኮ በዛው ቁጥር ያክል ሪፕረዘንትድ ይሆነ ለምሳሌ ራሴን የራሴ ነው ካለ ለምን ሲፈናቀሉ ለምን ወደ ሌላ ምንድነው የራሴ ነው የሚለው? ምኑን የራሴ ነው የሚለው? አባባሊ ገብቶታል። አሁን ለምሳሌ የአማራ ክልል ተወላጆች ናቸው ወደ ቻግኒ ተጠለሉት ብለው የራሳችን ነው መሬታችን ነው ርስታችን ነው ካሉ ለምን ሄዳሉ? ለምን እዛው እሱ ነው እኔም ችግር ሲኖር የሚሄድ ሰላም ሲሆን የሚመጣ ማህበረሰብ መተከሉስ መፈጠር የለበት ባይኔ። ችግር ሲኖርም ችግሩን አብሮ እዛው ሚጋፈጥ እንደዚህ ሚጋፈጡ አሉ ለቆ ያለዱ አሉ ብዙ አማራዎች አሉ ዘው ይቀር እንታገላለን ሽናሻው ጋ ጉምዙ ጋ ዛ ያለው ኦሮሞ ጋ ሆነን ወይ ሞታለ ወይ እንታገላብሉ አሉ። እኛም መተከል እንዲሆን እንፈልገው የችግር ጊዜ ማብሮ ሚጋፈጥ የሰላም ጊዜ ማብሮ ሚካፈል የራሴን የሚል ዜጋ መተከሉስ መኖር አለበት መሄድ የለበት መፈናቀል የለበት እንደሌላው የሚሆነው መሆን አለበት ማለት ለዛ መንግስታትም ድጋፍ ማድረግ አለባቸው ራሳቸውን ተደራጅተው ራሳቸውን እዛው መጠበቅ አለባቸው ባለቤት ናቸው ማለት አለበት። እንደዛ ካልሆነ በቀር ማስመለስ እንደዚህ የሚለው ነገር እኔ ማንንም ከየትም ታስመልሰው የሚሆን ነገር አይመስለኝም። ስለዚህ ዛከው ያለው ማህበረሰብ በሐዘንም በደስታም እጅ ለእጅ ተያይዞ ተጋብቷል ተዋልዷል ምንም ልትነጥለው አትችልም በፍጹም መነጠል አይቻልም። ሶ እዛ ያለውን አብሮ የመኖሩን እሴት ማሳደግ እንጂ ወደዚህ ሉሰደ ወደዚህ የሚለው ነገር መተከል ላይ ለሌላ የባሰቀውስ ነው የሚከተልና በዛ መልኩ ብናይ የተሻለ ይመስለኛል። እኔ ይታል የፓርቲ ሳይሆን የራሴ ይታል። መልካም እንደው ወደ ስምምነቱ እንመለስና በስምምነቱ ውስጥ የተተካሱ ነገሮች አሉ። አሁን በክልልም በዞንም በወረዳም ቦታ ተሰጥቷቸዋል። በክልል 2 በዞን 3 በወረዳ ደግሞ 4 በተጨማሪም በተለያዩ
አደረጃጀቶች እንዲሳተፉ የብድር አገልግሎት እንዲሰጣቸው በጸጥታ አመራር እንትን ያላችሁ ሰዎች እውቀት ያላችሁ እዛ ገብተው እንዲያገለግሉ ተብሏል። ከዚህ የዘለለ ስምምነት ያልተጠቀሰ ስምምነት ይኖራል ብለ ያስባሉ? እኔ በደንብ ዲቴል ስምምነቱ በደንብ አልደረሰኝም፣ ዲቴል አላየሁትም። ልክ የክልሉ ማስ ሚዲያ የዘገበውና የጻፈውን ነገር ነው የነበብኩት እንጂ ዲቴል ባይኖር ይሄንን ሐሳብ ልጋራችን ነበር። ዝሮ ዝሮ ግን እንደው ወንጀለኞች ሳይጠየቁ ወንጀለኞች ሳይለዩ የትኛው ሽፍታ ነው ወንጀል የሰራው የትኛው ነው ያልሰራው የትኛው ገዳይ ነው የትኛው ፈናቃይ ነው የሚለው ሳይለይ በጅምላ በጭፍን ወደ ሰላም ነው ማለት የህግ የበላይነትም ለህግ የበላይነትም አለመታዘዝም ለኔ። ስለዚህ እነዚህ ኃይሎች አጥፍተዋል ባጠፉት መጠየቅ አለባቸው። ተጠይቀው ከተፈረደባቸው በኋላ መንግስት ይቅርታ ሊያደርግ ይችላል። ለሰላም ለድርድር ሲል ይቅርታ ተደርጎላቸው ወደየ ግል ስራቸው ማንንም ሰው ስራ መያዝ ያለበት ተወራድሮ ነው። ሽፍታ ስለሆነ ስልጣን መስጠት ሆነ ሰላማዊውን ማህበረሰብ እየበከለ ነው ሽፍታ እንዲሆን በሌላ በኩል የገሰከስ ነው። ሶ ይሄ አካሄድ በጣም ከባድ አካሄድ። ለምን ኦነግ ሸኔና ጁንታውን ተደራድረን ዘን ወንበር ሰጠናቸው በሰላም ለምን አይመጡ? ለምን እነሱን አሸባሪ ብለን የኛውን ወገን ደግሞ አይ አንተ ሰላማዊ ነህና ስልጣን ይሰጣሃል ወንበር ይሰጣሃል ሀብት ይሰጣሃል። አሶሳ ላይም እኮ ከዚህ ቀደም እንደዚህ ተደርጓል። ግን እንደዛ የተሰጣቸው አካላት ንብረቱን ሽጠው ግማሹ ሱዳን ግማሹ ወንጀል ፈጽሞ እስር ቤት ውስጥ ነው ያለው። ከዚህ ቀደም አሱ አካባቢ የነበሩ እንደዚህ የታጠቁ ኃይሎች ተመሳሳይ ድርጊት ተደርጎላቸው። ስለዚህ ሪሶርስን አቢዩዝ የማድረጊያ ስምምነት ሰነድ በእኛ እይት ምንም ለውጥ አያመጣም። ባዮች ነን፣ ዝም ብሎ ተራ ስምምነት። እንደው እዚህ ላይ አሁን የክልሉ መንግስት እነዚህ አካላቶች ጋር ስምምነት አድርጓል። ስለዚህ በተዘዋዋሪ ምን ያክል ከባድ እንደሆኑ እያጎላቸው ነው ፓርቲዎች እነዛ ታጣቂ ኃይሎች አሁን ስምምነት ስታደርግ። አሁን ለምሳሌ ኦልሞስት እኮ እኛ ኮማንድ ፖስቱ ተሸንፏል የሚል ግምገማ ነው ያለ። ተሸንፏል በማን? በሽፍታው። ስለዚህ ምን አደረገ? በቃ ገዳዮችን በሙሉ ሰብስቦ እየቀለበ ወደ ድርድር አመጣቸው። ስለዚህ እነዛ ታጣቂዎች በጣም ከባድ ናቸው፣ በጣም ግዙፍ ኃይል እንዳላቸው እንዲሰማቸው አድርጓቸዋል። እንደዛ ነው በእነሱ ሳቤ። በእኛ ሳቤ ግን አይደለም። የእኛ ማህበረሰብ እኮ ችግር የለብንም እኛ ብንደራጅ እዚህ ሽፍታ እኛም በቃለን ሚል ማህበረሰብ ነው ያለ። ይሄ ባለበት ሁኔታ ለእኛ ሽንፈት ነው። ኦልሞስት የእርቅ ኮማንድ ፖስት ወደ እርቅ ምናምን ይሄ የእርቀ ሰላምና ምናምን ኮሚሽን የሚሰራውን ስራ ነው እየሰሩ ያሉትና አግራሞቱን ፈጥሯለን። ስለ ጁንታን በ15 ቀን ቁጥጥር ስር ያዋለ ኃይል ከመስከረም 11 ጀምሮ የተቋቋመ ኮማንድ ፖስት ሲያደራድር አንደኛ ወይ ከሞት አላዳነን ወይ ከመፈናቀል አላዳነ ወይ የተፈናቀሉትን ወደ ቀያቸው አልመለሰ፣ የክረምት እርሻም እየገባ ነው። ስለዚህ ወደ እርሻው እየተመለሰ አይደለም። ኔክስት ይር ላይ ማት ረሃብ እና ድጋፍ ነው የሚጠብቀን ኤክስፔክት የምናደርገው። ሶ ይሄ ባልሆነበት ሁኔታ ምን ያክል ህዝብ ተፈናቅሏል የሚል አሃዝ ይኖራችሁን? ምናልባት ዌል ክሊር የሆነ ነገር የለኝም፣ ግን ኦልሞስት ከሚዲያ ምናምን የምሰማቸው ወደ 200,000 ህዝብ ተፈናቅሏል የሚል ነው ያለው። ከመተከል አካባቢ ብቻ እንደዛ ነው እየሰማን ያለ ነው በሚዲያ ክሊር የሆነ። የእኛ ግን እስከዛ ድረስ ሄደን ዳታውን አልሰበሰብን፣ መረጃውን እኔ አልያዝኩም። አክቹዋሊ ሚዲያ ላይ ሰማሁት። እንደው ከዚህ እንውጣና በቤኒሻንጉል ክልል አጠቃላይ 3 ነበሩ፣ አሁን አንዱ ታግዷል አይደል? 2 ናቸዋል። እና ሌሎችም ፓርቲዎች አሉ መንቀሳቀሱ። ቤኒሻንጉልን መሰረት አድርገው ከሚንቀሳቀሱ ፓርቲዎች መካከል የእናንተ ቦዴፓ አንዱ ነው። ከሌሎቹ ምን ለየት ያደርገዋል? ለክልሉ ህዝብ አሁን ላሉ ምን ጥቅም ሊሰጥ ይችላል? በደንብ አብራሩት። ቅድም አንስተው በጨረፍታ ስላለፍ ነው ነው። አዎ፣ እውነት ለመናገር ከክልሉ ከሚንቀሳቀሱ ፓርቲዎች ጋር የጋራ ምክር ቤት አለ፣ በክልል ደረጃ ማለት ነው። በጋራ የምንሰራቸው ስራዎች አሉ። በየሳምንቱ እየተቀራረብን የክልሉን ችግር እንዴት በጋራ እንፍታ፣ በምርጫው ጋር ተያይዞ ያሉትን ችግሮች በጋራ እየፈታን የሄድንባቸው ሁኔታዎች አሉ።
እኛን ከነዛ ኃይሎች ለየት የሚያረጋግን ለምሳሌ አብነንን ብትወስድ ዋናው ቤዙ አማራ ክልል ሆኖ ዛም ስቴክስ ላለው ዛካቢ ወራደራል ጥሩ ድምጽ ያገኛል የሚል በራሳችን ግምገማ አለ። በኔን ሰደድም ያው ያሶሳ ማበረሰብ የበርታ ማበረሰብ በጣም የተጎዳ ማበረሰብ ከባድ በደል ይደረሰበት ማበረሰብ ስለዚህ በጣም ጫና ተፈጥሮበታል። የበርታ ልጆች ጠንካራ አቅም ያላቸው አሉ። በደንብ ዛያለውን ችግር ሊፈቱና ሊያስተካክሉ የሚችሉ እነሱም ተገፍተዋል። ምክንያቱም አልቀድም እንዳልኩ በጣም ለፈስፋሳና አሽከር የሆነው ነው የሚፈልገው። ስለዚህ ይሄ በኔን ፓርቲ የቤንሻንጉል ህዝቦች ንቅናቄ የተሻለም ድምጽ ያገኛል የሚል ሐሳብ ያለን አሶሳ ላይ ሶ እነሱም እንዲያሸንፉ እኛ ቦዴፓም አሶሳ ላይ ተወዳደረነው በጋራ አትሊስት ማሸነፍ አለብን የሚል አጀንዳ ቀርጸን እየተንቀሳቀስን በጋራ በግንኙነት አለ በስምምነት እንዲሁ በስምምነት በመርህ ደረጃ የተፈራረምነው ውል ባይኖርም በመርህ ደረጃ ግን በጋራ የተቀራረብን ችግሮቻችንን በጋራ ያነሳን በጋራ መፍትሄ እየሰጠን ይሄን ነው ያለው። እኛን ደግሞ ለየት የሚያደርገን በብዛት መተከል ነው ዋናው ቤዛችን። መተከል ላይ ያለን አቋም እንዳልኩ እዛ ያለው ማበረሰብ ሁሉ እኔ አማራው ጋር ብሬን ያደኩኝ ኦሮሞው ጋር ማብሬን ያደኩኝ ጉምዝም ሌላውን ቤተሰብ ጋር ብሬን ያደግነው ይሄ ቤርተኝነቱ ነገር እኛ ጋር ያለ ገብቷል። ሶ እዛ መተከል ያለውን ማበረሰብ በደንብ ሪፕሬዘንት በሚያደርግ ነው ፓርቲያችን ያወቀርን ያለ ከፍተኛ የሆነ ሪሶርስ ያለበት ኤሪያ ነው። ዘባፊር ሻዎች አሉበት ብዙ ማድናት አሉበት የዳሴው ግድብ ያለበት ዞን ነው መተከል ዞን ማለት። ሶ ያ ኤሪያ ከፍተኛ ትኩረት ሊሰጠው ይገባል። ከፍተኛ የሰላምና የጸጥታ ስራ መስራት አለብን ማህበረሰባችን ማንቃት አለብን ብለን ነው ፓርቲ ያቋቋመው። ሶ ይሄንን ህዝብ ይዘን እንሻገራለን የሚል እምነት አለን። በዘወድ የተሻለ ድምጽ እናገኛለን መተከል ላይ ምንም ጥያቄ ህዝቡ የተማረረ ህዝብ ነው የተሰቃየ ህዝብ ነው በቃ ማንነቱ የተገፈፈ ህዝብ ነው። ሶ ይሄንን ህዝብ አለውልን ስትል ህዝቡም እንደሚመርጠን እኛ ባለሙሉ ተስፋ አለን። እንደው አሁን ብዙ ሰዎች እኛ ሀገር ላይ ምሁራኖች ይናንታውን በብሔር የሚደራጁ ፓርቲዎች በብሔር ስም የሚደራጁ ፓርቲዎች ለሀገር አንድነት ህልውና ለሀገር አንድነት መሰረት ትልቅ አደጋ ናቸው ትልቅ የተጋረጡ ፈተናዎች ናቸው ይላሉ። እናንተ ምላሽ ምን ነው? ስተት አባባል እንዴት አንድ ፖለቲካ ፓርቲ ምትነሳበት ሶሳይቲውን ኮሚኒቲ መኖር አለበት። ያንን ማህበረሰብ ችግር መቅረፍ ከቻልክ በርቀጠኝነት ያገርንም ችግር መቅረፍ ይችላል። ዘለን ያግራይ ፓርቲ ማድረግ ከብዶን አይደለም። የዛ ማህበረሰብ ችግር ያገር ችግር ነው ብሎ በእዛ ያለውን ማህበረሰብ ችግር ከፈታን በርግጠኝነት ያገሪቱን ችግር እየፈታ መሄድ እንችላለን። ዛሬ በዛ ደረጃ ተዋቀርን ወይም ተቋቋመን እንጂ ወደፊት አግራይ ፓርቲ የሚሆን ነው ወሮኝ ወሳይ ፓርቲ ባይ ዘ ዌይ ኢንተሌክቹዋልስ ፓርቲ ነው የሚባለው የሙራን ፓርቲ ነው የሚባለው ኦልሞስት ከ11ዱ ስራ አስፈጻሚ ወደ 5 PhD ሆልደርስ ያሉበት 90% ሌላው ቀሪው ማስተርስ ሆልደር የሆኑበት ዩኒቨርሲቲ ውስጥ የሚያስተምሩ ምሁራን የተሳተፉበት ፓርቲ ነው። የወጣቶችን ፓርቲ ወጣቶችን ምሁራንን ይዘን ነው እየተንቀሳቀስን ያለነው። ይሄ ለስልጣን የሚስገበገብ አባል ያለበት ፓርቲ አይደለም። ዋናው የኛ ትኩረት ስልጣን ሳይሆን ዋናው ትኩረት ለህዝባችን ልማት ፍትሃዊ ልማት እድገት የህግና የፍትህ ነጻነት የዳኝነት ስርዓቱ ነጻ እንዲሆን ነው ምንታገለው። ይሄ የመንግስት መዋቅሩ እንዳይደበላልቅ ህግ አውጪው ህግ ፈጻሚው እና የዳኝነት ስርዓቱ እንዳይደበላልቅ ራሱን ችሎ እንዲንቀሳቀስና ሰው በሰላም ወጥቶ እንዲገባ ነው ምንፈልገው። ፍላጎታችን ስልጣን የሚያዝ ፍላጎት የለንም። ችግር የመፍታት ፍላጎት እንጂ ለህዝባችን ድምጽ የመሆን ፍላጎት እንጂ ለስልጣን ብንፈልግማ ያው መሸፈትን እንተበገብን አይደል? ተሸፍታለ ዘን ስልጣን ይሰጣል ድርድራል እንደዛ ያው እንግዲህ እነሱ ወደዛ ይያሉ። አሁን የተደረገውም በሰላማዊ መንገድ ለሚሄዱት ሌላ እንቅፋት እውነት ለኛ በጣም ያዘን። እውነት ለመናገር ሌላ በሰላማዊ የሚንቀሳቀሱ ኃይሎች ሞራል የሚጎዳ ስምምነት ነው። እዛ አካባቢ ብቻ ሳይሆን በኢትዮጵያ ደረጃ በአገር ደረጃ
በሰላማዊ መንገድ የሚንቀሳቀሱ የፖለቲካ ፓርቲዎችን ሞራል በጣም የሚጎዳ ለዛም ነው በሁለት ሽፍቶች መካከለ ለዛ ነው እኛም እንደዛ ያለው እጅግ በጣም በሚዘገን መንገድ እንደዛ ነው አሁን ለክልሉ ላይ ያሉት ደካማ ደካማ ናቸው ወይም ደግሞ ሽፍታ ናቸው የክልሉ ከፍተኛ አመራሮች በሙሉ እኮ እጃቸው አለበት ተብሎ እኮ ሰርቬይ ተነ ያለው እስከ ሚኒስትር ዴታው ድረስ ሎጂኩ አሁን በክልሉ መንግስት ሽፍታ ሆኗል እንዳይረክኒ እየደገፈ ነበር ነው በፊት ስንል የነበረው በስተጀርባ በተዘዋዋሪ ሊዩ አይሉ ጸጥታ ኃይሉም ቢሆን ክልሉ መንግስት ሽፍታውን እየደገፈ ነው ድጋፍ ያረጋለት ነበር ዛሬ ግን ሽፍታ ነው ማለት ዛሬ ግን አብሮ ተስማማ ነው ያን ያለው ይሄ ስታት ነው ይሄ ስምምነት ሊባል አይችልም ሁለተኛ የኛን ህዝብም አይወክልም ይሄ ስምምነት በግለሰቦች መካከል የተደረገ ስምምነት ብለን ነው በግንቦት 10 ነው ስምምነት ያደረገው ከትናንት በስቲያ ማለት እና ምናልባት ባንዴ የሚመጣ ነገር ላይሆን ይችላል ስለ ኮሙኒኬት አይደረጉም ዴ ሽፍታው አመራር በሙሉ ሽፍታውን ቶክስ አቁሙ ለንስማማ ነው ቀርሞ ነው እኛ የሰማነው ከሁለት ሳምንት በፊት ነው ስምምነት ሊያረጉ እንደሆነ ይሄ ነገር ሊፈጠር እንደሆነ መረጃው ቀርሞ ወጣ ሶ ቀድሞ ተነግሯቸው ለነዚህ ሽፍቶቹ ማለት ያቃሉ ስምነት እንደሚደረግ ሶ ስምነት በዚህ ቀን እናረጋለንና መሳሪያችሁን ቁጭ አርጋችሁ ወደ ሰላም ኑ ተደራደሩ ኑ በቃ ለምን አልተባሉ ለምን አልቆመም እዛው ዞን ውስጥ እኮ ነው ሰው ትናንት ጀምሮ ሲገደል ነበር ጉባላ ያልማል አካባቢ የጸጥታ ኃይሎች መከላከያ ሲገደል ነበር መኪኖች ሲቃጠሉ ነበር ከዛም በኋላ እና ይሄ አይደለም ችግሩ የሚፈታው ፖለቲካዊ መፍትሄ ያስፈልጋል በክልሉ ሚንቀሳቀሱ ፖለቲካ ኃይሎችን በሙሉ ቁጭ አርጎ እነሱ ጋር መደራደሩ ይቻል ይመስለናል ከዚህ ኃይል ጋር ከመደራደር ይልቅ በክልሉ ከሚንቀሳቀሱ የፖለቲካ ኃይሎች ጋር መደራደሩ የተሻለ መፍትሄ ያመጣል የሚል ግምገማ አለ ቀደም እንዳልኩ ነው የመጀመሪያው መፍትሄ የክልሉ መዋቅር በአዲስ መልኩ በጸዳ መልኩ ገለልተኛ የሆነ ንጹህ ያልተነካካ አምጥቶ በደንብ ማደራጀት የጸጥታ ዘርፉን በተመሳሳይ ዘን የፖለቲካ ኃይሎችንም እነሱ የአንቱን አካል የመፍትሄ አካል ማድረግ እንደዚህ የተደረገ ካልተከደ በቀር በየሰፈሩ ያለ ሽፍታ ጋር ተደራደረ ተስማምተ ለውጥ ታመጣለህ የሚል እምነት የለም እዚህ ላይ እንደው ሰዓታችንም ስለገደበን እንጂ በሰፊው እናወራ ነበር ማሳብ መቋጨት የለበትም ነበር እንደው ሰዓት ስለገደበን ቀረ የሚሉት ሐሳብ ካለ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጥዎት ማስተላለፈው መልእክት ያው ቦሮዶክሳይ ፓርቲ በንሻንጉል ውስጥ የሚንቀሳቀስ ፓርቲ ዲሞክራሲያዊ ነው በሰላም እናምናለን በርቅ እናምናለን እዛ አካባቢ የሥራ ዕድል እንዲፈጠር ክልል ውስጥ ልማት ፍትሃዊ እንዲሆን በአንድ ስኪውድ ነው የቤንሻንጉል የተወሰኑ አንድ ዞን የተወሰነ ቦታ ላይ ብቻ ፎከስ ያደረገ ስለሆነ ፍትሃዊውን ልማት እንቅስቃሴ ነው መተከል አለማችም ኢንፍራስትራክቸሩ በጣም ይወረደ ነው የህዳሴ ግድብ ያለበት ነው መንገድ ግን የለውም መብራት የኛ ማብረሰብ መብራት የለም ቡለን ድባቲ ዳንጉር ወንበራ መብራት የለም ኤሌክትሪክ በለለበት እንግዲህ አምፖልን ነው ምርጫ አርገው ግዥ መንግስቲ ወሰደ ያለው እኛ ደግሞ ምርጫችን ጥላ ነው ጥላ ማለት ከለላ ነው ከስደት ከሞት ከመፈናቀል ጥላ ከለላውን እናድናችኋለን የሚል እሳቤ የሚል መልእክት ስላለን ውስጣችንም ያ ስለሆነ ህዝባችን ጥላን ወይም ቦሮ ዲሞክራሲያዊ ፓርቲን እንዲመርጥ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ አመሰግናለሁ እኛም እናመሰግናለን ዶክተር መብራቱ ዓለሙ ጊዜውን መስዋዕት አድርገው ሐሳቦን ስላካፈሉን በእኔና በዝግጅት ክፍሉ ስም እጅግ አድርጌ አመሰግናለሁ እኔም በጣም አመሰግናለሁ በራሴና በቦሮ ዲሞክራሲያዊ ፓርቲ የተከበራችሁ ተመልካቾቻችን ስትከታተሉት የነበረው ውይይታችን ይሄን ይመስላል በቀጣይ በሌላ ዝግጅት እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ ይያልኩኝ ዝግጅቱን አዘጋጅቼ ወደ እናንተ ያቀረብኩት ጌትነት አሻግሬ ነበርኩኝ ቸር ሰንብቱ።